በጣም እጥረት እየታየ አንድ ይሄ ምረቃ ሰላም ፖሊስ ተስተኛ ደሞ ያንበረ ሰላም እየታየ በርካማውም ያያየናችሁ ግን አንድ ወንበር አንድ ተማሪ ተቀምጦ ተባለ ልክ ነው እዚህ እየተማራችሁ ያላችሁ ተማሪዎችን ተገቢውን ጥንቃቄ በማድረግ ተገቢው ማስክ እንዲጠቀሙ ሳኒታይዘር እንደዚህ እንዲጠቀሙ ተለያዩ ባምባዎችን በማዘጋጀት ሆዎችን በማዘጋጀት ጥቅ ታጥቦ ጥንቃቄ ርቀታቸውን ጠብቀው ማለት ነው ትምርታቸውን ይከታተሉ እንግዲህ እኛ ትልቀው የሆነ ሐላፊነት ስላለብን በዚህ መንገድ ያስቀየነው እንገኛለን ተማሪዎች ያው እንግዲህ እኛ በምን ያሰጣቸው አቅጣጫ መሰረት ተግባራዊ የበደም ተግባራዊ ያደርጉ ይገኛሉ አሁን እስከታችን ጀምረን ትምርት እየሰጠን በደም ጥንቃቄያቸውን ጠብቀው ርቀታቸውን በመጠበቅ በአንድ ክላስ 30 ተማሪ እየተናገር ትምርት እየሰጠን እንገኛለን ያው የኮሮና ወረርሽኝ ግብራኤል በትምህርት ቤት ደረጃ አቋቁመናል እዚህ ማቋያ ያው የነበሩ ክላሶችን ወደ 8 የህንጻ ክላሶች አሉ ሲሆን ወደ 5 ደግሞ የጭቃ ክላሶች እዚህ አንጻር የተማሪ ቁጥሩን በ3 ፈራቃ ነው እንደኛ ትምህርት ቤት ከወንበር እጥረት ከመምህራን እጥረትና እንዲሁም ካለው የወንበር እጥረት ተነስተን ያው ቴክኒካል በሆነ ነገር በ3 ፈራቃ ሰርተን ያው ተዘግቶ መቆየታቸው ትምህርት ቤት በቫይረሱ ምክንያት ይታወቃል በመሆኑ የወረዳውን ሱፐርቫይዘር እና ሰምነር በመሰብሰብ ይህን በሽታ እየተከላከሉ ትምህርት እንዲጀመር ያው ግንዛቤ ተሰጥቷል አቅጣጫም ተሰጥቷል መመሪያቸው ወደ ትምህርት ቤቶች እንዲወርዱ ተደርገዋል በዚህ መሰረት በወረዳ ደረጃ በትምህርት ቤት ደረጃ እና በቀበሌ ደረጃ ግብረኃይል እና የስትሪንግ ኮሚቲ ተቋቁሟል እየተከላከሉ እንዲማሩ በመሆኑም አሁን
ወረዳው ወደ 48 ትምህርት ቤቶች አሉ። 23 የሚሆኑ የ8ኛ ክፍልና 12ኛ ክፍል ትምህርት ቤት አለ። በዚህ ወቅት አሁን በ9 8ኛ ክፍልና 12ኛ ክፍል ጀምሯል። ይሄም ሲጀምሩ በአንድ ክፍል 30 ተማሪና በአንድ ወንበር አለ ተማሪ። ማስኩም ትምህርት ሚኒስቴር በላከው መሰረት ለሁሉም ደርሷቸዋል። ይሄንን እየተከላከሉ እንዲማሩ ለመምህራንም ግንዛቤ ተሰጥቶ የወረዳ ሙያተኛና የትምህርት ሙያተኛና የወረዳ አመራሮችም በየትምህርት ቤቶች ተመድበው ድጋፍ እያደረጉ ይገኛሉ።